ያንን በፎቶሾፒንግ ሰሩትና ሬንጀር አልብሰውት ይሄን ሁሉ ወታደር ማረግናሉ። ጠቅላላ ኢትዮጵያ ወታደር ሆኖ የናድም ኢትዮጵያ ወታደር ያለው ብርኮኞች የዶክተር ኃይሌ ገብረስላሴ የምንድነው የታላቁ ሩጫ ታላቁ ሩጫ ካንድ ሀገር ወሰዱና ያንን በፎቶሾፒንግ ሰሩትና ሬንጀር አልብሰውት ይሄን ሁሉ ወታደር ማረግናሉ። ጠቅላላ ኢትዮጵያ ወታደር ሆኖ የናድም ኢትዮጵያ ወታደር እንዲህ አይነት ግሮ ውሸታሞች ናቸው። በውሸት ነው ያኖሩ፣ ውሸት ነው ያደነቆረን። ዛሬም በውሸት ያደነቆረናል። ስለዚህ ፎር ግራንት ለመጨረሻ ለአንዴና ለመጨረሻ ጊዜ የነሱ ፌስቡክ ላይ አይቶ የሆነ ነገር ወይ ፌስቡክ ወይ እኔ የሆነ ነገር ላይ አይቶ ያን ላለማመን ወስኑ። ونحن مستعدون لصد أي عدو يحاول تقويض سيادتنا. نحن جاهزون للدفاع، وإذا تم تدمير السد فلن تجد لا السودان ولا مصر، فالطوفان سيجرفهما إلى البحر المتوسط. አንድ ሀገር ወሰዱና ያንን በፎቶሾፒንግ ሰሩትና